እንደምሰነበታችሁ ውድ ተመልካቾቻችን የስቲም ፕሮግራም የሚቀርብበት ሰዓት ላይ ደርሰናል። እስከ ፕሮግራሙ ፍጻሜ ድረስ አብረን የምንቆየው እኔ ተማሪ ጽዮን እንዳለ እንዲሁም ተማሪ ቤዛ ተስፋዬ በጋራ በመሆን ነው። የዛሬው ፕሮግራማችንም ስለ ኤሌክትሪክ ሰርኪዩት ትንሽ ማብራሪያ የሚሰጣችሁ ነው። ኤሌክትሪክ ሰርኪዩት ማብራሪያ ስንሰጥ አምስት ነጥቦችን በአንደኝነት እናካትታለን። እነዚህ ነጥቦችም አንደኛው የኤሌክትሪሲቲን ታሪክ የሚያሳይ ሲሆን፣ ሁለተኛው ደግሞ የኤሌክትሪክ ሰርኪዩት ወይ ነው የዋናው ርዕሳችንን ምንነት የሚነግረን ነው። ሶስተኛው የኤሌክትሪክ ሰርኪዩትን ክፍሎች የሚነግረን ሲሆን፣ አራተኛው ደግሞ የኤሌክትሪክ ሰርኪዩት ውህደት ወይም ቅንጅትን የሚነግረን ነው። አምስተኛና የመጨረሻ አርገን ደግሞ የምናየው የኤሌክትሪክ ሰርኪዩትን ጥቅም ነው ማለት ነው። እንግዲህ ወደ ታሪኩ በመመጣበት ጊዜ በ1976 ዓመተ ምህረት እንደ አውሮፓውያን አቆጣጠር አሌክሳንደር አንቶኒዮ ቮልት የሚባል ሰውዬ ባትሪ ለመጀመሪያ ጊዜ አገኘ ማለት ነው። ባትሪ ለመጀመሪያ ጊዜ አገኘ ማለት ደግሞ የኤሌክትሪክ ፍሰትን አብሮ ፈጠረ ወይም ደግሞ አገኘ ማለት ነው። ስለዚህ ወደ ትርጉሙ በመመጣበት ጊዜ ኤሌክትሪክ ሰርኪዩት የምንለው ኤሌክትሮኖች ዝግ በሆነ የኤሌክትሪክ ገመድ ውስጥ የሚያደርጉት ፍሰት ነው ማለት ነው። ይሄም ስንል ያ ዝግ የሆነው የኤሌክትሪክ ሰርኪዩት የተለያዩ ነገሮችን ያካትታል። አንደኛ ዋይሮች አሉ፣ ሁለተኛው ባትሪ አለ፣ ሶስተኛ በልብ ወይም ደግሞ ሬጂስተር የምንለውና ሌሎችንም ነገሮች ያካትታል ማለት ነው። እንደዚህ ኤሌክትሪክ ሰርኪዩትን በምናብራራበት ጊዜ የተለያዩ ባህሪያት አሉት ወይ ነው በእንግሊዘኛው ፕሮፐርቲስ የምንለው ማለት ነው። ከነሱ ባህሪያት ውስጥም ሶስቱን እናያለን በዋነኝነት። አንደኛው ኤሌክትሪክ ሰርኪዩት ምን ጊዜም እንዲሰራ ከፈለግን ዝግ መሆን አለበት። ዝግ መሆን አለበት ማለት አንድ ቦታ ላይ ከተከፈተ የሚመጣው የኤሌክትሮን ፍሰት ሙሉ ስለማይጨርስልን አምፖሉ ወይ ደግሞ እንዲሰራልን የፈለግነውን ስራ አይሰራልንም ማለት ነው። ስለዚህ ሁልጊዜ ኤሌክትሪክ ሰርኪዩት ዝግ መሆን አለበት። ሁለተኛው ደግሞ ኤሌክትሪክ ሰርኪዩት ቀደም ሲሆንም እንዳለቻችሁ የኤሌክትሮኖች ፍሰት ነው ብላለች። ኤሌክትሮኖቹ ደግሞ እንዲፈሱ ራሱ ኤሌክትሮኖቹን የሚያመነጫቸው የኃይል ምንጭ መኖር አለበት ወይም ደግሞ በእንግሊዘኛው ቮልቴጅ የምንለው ማለት ነው። ስለዚህ ቮልቴጅ ግዴታ መኖር አለበት ማለት ነው። ሶስተኛው ደግሞ የከረንት ወይም ደግሞ የኮረንቲ ፍሰት የምንለው ደግሞ ፖዚቲቭዎቹ ወይም ደግሞ ፕሮቶን የምንላቸው የሚሄዱበት አቅጣጫ ነው ማለት ነው። ይሄም አቅጣጫ ከፖዚቲቭ የባትሪው ጫፍ ወደ ኔጌቲቭ የባትሪው ጫፍ ይሆናል ማለት ነው። በዚህ በተቃራኒ ደግሞ የሚሄደው ፍሰት የኤሌክትሮን ፍሰት የምንለው ነው። የኤሌክትሮን ፍሰት ደግሞ ከኔጌቲቭ የባትሪው ጫፍ ወደ ፖዚቲቭ የባትሪው ጫፍ የሚሄደው ነው ማለት ነው። እነዚህ አሁን በቃላችን አብራራ ናቸው። ነገር ግን ስታንዳርድ የሆኑትን ምልክቶች ደግሞ አሁን እንደምትመለከታቸው ሴል የሚል አለ፣ ባትሪ የሚል አለ፣ ከዛ በኋላ ሬጂስተር የሚል አለ፣ ኤልኢዲ የሚል አለ። እነዚህ ሁሉ የምትመለከቷቸው ስኬማቲክ የምንለው የሰርኪዩት ዲያግራም ላይ የሚካተቱ ናቸው ማለት ነው። በሁለተኛ ደረጃ ደግሞ የምናየው የኤሌክትሪክ ሰርኪዩቶች የተለያዩ ክፍሎች ወይም ደግሞ በእንግሊዝኛው ኮምፖነንት የምንለው አላቸው ማለት ነው። እነዚህንም ክፍሎች በሁለት ከፍሎ ማየት ይቻላል። አንደኛው የፓሲቭ ክፍሎች የምንላቸው ሲሆን፣ ሁለተኛው ደግሞ አክቲቭ ክፍሎች የምንላቸው ናቸው። ፓሲቭ ክፍሎች የምንላቸው ኃይልን ማጠራቀምና ማከማቸት ወይም ደግሞ ስቶር እና ሜንቴን ማድረግ ሲችሉ፣ ግን ኃይልን ጄኔሬት ወይም ደግሞ ማመንጨት አይችሉም። ስለዚህ ጥቅማቸው ምንድነው? ስቶር ወይም ደግሞ ለማከማቸት ኃይልን ለማከማቸት ነው ማለት ነው። ከነሱ ተቃራኒ ደግሞ የሚሰሩት አክቲቭ ኮምፖነንት ወይም ደግሞ አክቲቭ ክፍሎች ብንላቸው ደግሞ የነዛን ተቃራኒ ስራ ነው የሚሰሩት። ማለትም ሜንቴን ወይም ስቶር ወይም ሳያከማቹ፣ ግን ኤሌክትሪክ ኢነርጂን ወይም ደግሞ ኃይልን ጄኔሬት የሚያደርጉልን ናቸው ማለት ነው። ሌላው ርዕሳችን ደግሞ የሰርኪዩቶች ውህደት የምንለው ነው። የሰርኪዩቶች ውህደት በዋነኝነት ለሁለት ይከፈላል፣ ሲሪየስ እና ፓራላል ብለን። ሲሪየስ የምንለው የተለያዩ ሬዚስተሮች ወይም ደግሞ ቅድም እንደ በልብ ወይም ደግሞ መብራት ያልናቸው አምፖል ያልናቸው በአንድ ሰርኪዩት ውስጥ በሚገኙበት ጊዜ የሚገናኙበት መንገድ ነው። እንግዲህ ለሁለት የምንከፍለው ሲሪየስ የምንለው በአንድ የኤሌክትሪክ ሰርኪዩት ውስጥ ወይም ደግሞ በአንድ የኤሌክትሪክ ገመድ ውስጥ በተከታታይ በሚገኙበት ጊዜ እነዛ ሬጂስተሮች ወይም ደግሞ በልቦች ይህንን ሲሪየስ እንለዋለን። ግን ፓራሌል የምንለው ደግሞ ያ ሰርኪዩቱ እንደዚህ ለሁለት ተገንጥሎ በሚገኝበት ጊዜ ያንን ደግሞ ፓራሌል እንለዋለን ማለት ነው። ሲሪየስ ላይ በምንመለከትበት ጊዜ ሁለት ወይም ደግሞ ከዛ በላይ የሆኑ ሬጂስተሮች በአንድ ገመድ ላይ በሚገኙበት ጊዜ የሚኖረውን ባህሪያት በምንመለከትበት ጊዜ የመጀመሪያው የሚኖራቸው የኮረንቲ መጠን ወይም ደግሞ የኤሌክትሪክ ከረንት
ሁሉም ጋር እኩል ነው በተመሳሳይ መጠን ነው አይደለ መብራት የሚበራል በአንድ ገመድ ላይ የተያዙ አምፖሎችን በመናበራበት ጊዜ ስለዚህ ያላቸው የኤሌክትሪክ ከረንት ወይም ደግሞ የኮረንት መጠን እኩል ነው ማለት ነው ነገር ግን የሚኖራቸው ቮልቴጅ ወይም ደግሞ የኃይል ምንጭ ግን ከአንድኛው አምፖል ወደ ሌላኛው አምፖል በሄደ ቁጥር የመጀመሪያው አምፖል ኃይል ስለሚጠቀም ወደ ሁለተኛው አምፖል በሚሄድበት ጊዜ እየቀነሰ ይለማል ነው ስለዚህ የሚኖራቸው የቮልቴጅ መጠን የተለያየ ነው የሚሆነው ማለት ነው ፓራላይን ደግሞ በዛ ታስተዳድራለች የተለያየ ባህሪያት አላቸው ከነሱ መካከል ሁለቱ ዋና ዋና ናቸው አንደኛው ምንድነው ቮልቴጅ ወይም ደግሞ ቮልቴጅ የምንለው ደግሞ የኃይል ምንጭ ወይ ነው ብዙ ጊዜ ባትሪያችን ነው ከሱ የሚመጣው የቮልቴጅ መጠን ወይም ደግሞ የኃይል ምንጭ ሁለቱም ሬዚስተሮች ጋር ወይም ከዛ በላይ የሆኑት ሬዚስተሮች ጋር እኩል ነው የሚሆነው ማለት ነው አይቀየርም በፓራላል ጊዜ ሁለተኛው ደግሞ ቀደም ሲሪየስ ላይ እንዳየነው ከረንት ወይም ደግሞ የኮረንት መጠናቸው ሁሉ ብለናል በዚህኛው ጊዜ ግን የሱ ተቃራኒ ሆነና ከረንት ወይም ደግሞ የኮረንት መጠናቸው የተለያየ ይሆናል ማለት ነው በመጨረሻ እንደ ርዕስ ያዝነው ደግሞ ጠቀሜታው ነው ይሄ የኤሌክትሪክ ከረንት የምንለው ለምን ይጠቅመናል ነው የመጀመሪያው በቤታችን ውስጥ የምንጠቀመው ነው በቤታችን ውስጥ ለመብራት እንጠቀማለን ምግቦችን ለማሞቅ እንጠቀማለን ለማቀዝቀዝ እንጠቀማለን ለስልክ ብናም እንጠቀማለን እነዚህ ጠቀሜታዎቹ ናቸው ማለት በመጨረሻም አንድ እንደዚሁ ይሄንን ፕሮግራም ለመስራት ስንሰራ ያገኘነው አንድ ቪዲዮ አለ ያን እንድትመለከቱት እንጋብዛችኋለን
ውድ ተመልካቾቻችን በቪዲዮ እንደተማራችሁና ስለ ኤሌክትሪክ ሰርኪት ያላችሁ እውቀት እንደጨመረ ተስፋ እናደርጋለን። ስለዚህ የዛሬውን ፕሮግራማችን ለማጠቃለል ያክል ስለ ኤሌክትሪክ ሰርኪት አምስት ዋና ዋና ነጥቦችን አይተናል። እሱም አንደኛው የኤሌክትሪሲቲ ታሪክ ሲሆን፣ ሁለተኛው ደግሞ ኤሌክትሪክ ሰርኪት ዴፊኒሽን ወይም ደግሞ የኤሌክትሪክ ሰርኪት ምንነት ነው። ሶስተኛው ደግሞ የኤሌክትሪክ ሰርኪት ኮምፖነንትስ ወይም ደግሞ የኤሌክትሪክ ሰርኪት ክፍሎች የምንላቸው ሲሆን፣ አራተኛው ደግሞ የኤሌክትሪክ ሰርኪት ኮምቢኔሽን ወይም ደግሞ ኤሌክትሪክ ሰርኪት ውህደት ወይም ቅንጅት የምንለው ነው። አምስተኛው እና የመጨረሻው ደግሞ ይሄንን ኤሌክትሪክ ሰርኪት ያልን የተማርነው ነገር እንዴት ነው የምንጠቀምበት ወይም ደግሞ ለምን ጉዳዮች ይጠቅመናል የሚለውንም አይተናል። በዛሬው ፕሮግራማችን በኤሌክትሪክ ሰርኪት ላይ ጥሩ እውቀት እንዳገኛችሁ እምነታችን ነው። በቀጣይም ተመሳሳይ የሆነ ትምህርት እና መረጃ የሚሰጥ ፕሮግራም ይዘን እንደምንቀርብ ቃል እየገባን ለዛሬ ከወዲሁ እንሰናበታችኋለን። መልካም ሳምንት።